የአዲስ አበባ ከተማ አስተዳደር የስራና ክሎት ቢሮ የ2017 የቴክኒክና ሙያ የመደበኛ ስልጠና ዘመን የመመዝገቢያ ቀናትን ይፋ አደረገ በዚህም መሰረት ከነገ ጥቅምት 15 ጀምሮ ባሉት ተከታታይ 10 ቀናት መመዝገብ እንደሚቻል ቢሮ አስታውቋል ከቀናት በፊት የስራና ክሎት ሚኒስቴር የ2017 የቴክኒክና ሙያ ስልጠና ተቋማት መግቢያ ለማህበራዊ ለተፈጥሮ ሳይንስ የተቀመጡ የመቁረጫ ነጥቦችን ይፋ ማድረጉ ይታወሳል በ2016 ለሀገር አቀፍ ፈተና ከተቀመጡት 50 የከተማ አስተዳደሩ ተማሪዎች ውስጥ 23835 የሚሆኑት ወደ ቴክኒክና ሙያ ኮሌጆች ገብተው ከደረጃ ሁለት እስከ ደረጃ 5 ድረስ የሚሰለጥኑ ይሆናል የመመዝገቢያ ነጥቡን የሚያሟሉ ተማሪዎች ከደረጃ ሁለት እስከ ደረጃ አምስት ድረስ በተለያዩ መስኮች ስልጠናዎች እንደሚያገኙ ተገልጿል የሰው ኃይል ስብጥርን በተመለከተ አራት አንድ አምስት አራት በሚል መመደባቸውን የአዲስ አበባ ከተማ አስተዳደር የስራና ክሎት ቢሮ ምክትል ኃላፊ ዶክተር አበራ ብሩ ገልጸዋል ሀያሶስት ስምንት ሶስት እንደዚሁም ደግሞ በደረጃ ሁለት አራት አንድ መቶ አርባ አምስት ተቀብለን የምናሰለጥን ይሆናል የ2017 አዳዲስ ሰልጣኞች ምዝገባ ሙሉ ለሙሉ በበይነ መረብ እንደሚካሄድ የተገለጸ ሲሆን በዚህም መሰረት በአዲስ አበባ በሚገኙ አስራ አራት የመንግስት ኮሌጆች ሊንክ በመጠቀም መመዝገብ እንደሚቻል ተገልጿል የአዳዲስ ሰልጣኞች ምዝገባ የሚከናወነው ሙሉ በሙሉ በኦንላይን ሬጅስትሬሽን ሲሆን ይህም በ14 የመንግስት ኮሌጆች ውስጥ በተዘጋጀው የዌብሳይት ወይ ደግሞ ሊንክ ላይ ገብተው በራሳቸው መመዝገብ የሚችሉ እና በዚህም መዝገባውን ኮድ በአጭር መልእክት የሚደርሳቸው መሆኑን ጭምር ማወቅ ይኖርባቸዋል ተመዝጋቢዎች ከጥቅምት 15 ጀምሮ ባሉት አስር ቀናት ምርጫቸው ባደረጉት አንድ የመንግስት ኮሌጅ ና አንድ ዲፓርትመንት ብቻ በኦንላይን ምዝገባ ማድረግ እንደሚጠበቅባቸው የተገለጸ ሲሆን ቀኑ ከተጠናቀቀ በኋላ የመመዝገቢያ ያድረገጹ መመዝገብ የሚያቆም በመሆኑ በተጠቀሱት ቀናት አስፈላጊውን መረጃ ይዞ መመዝገብ እንደሚገባ ተጠቁሟል ለእያንዳንዱ ኮሌጅ የራሱ የሆነ ሊንክ አላቸው ስለዚህ ወደ የሚፈልጉት ኮሌጆች ሲሄዱ እነዚህን ሊንኮች ያገኛሉ ሊንኮቹ ላይ አስፈላጊ ነጥቦች ምንድን ነው የተመዝጋቢው አስፈላጊ መረጃዎች ተብለው የተቀመጡት የስምንተኛ ክፍል ውጤት የሚያሳይ ሰርቲፊኬት የአስራ ሁለተኛ ክፍል እነዚሁ ያጠናቀቁበት ሰርቲፊኬት የትራንስክሪፕት ሁኔታዎች አስፈላጊው ስለሆኑ እነዚህ መረጃዎች በሚፈለገው ደረጃ ማቅረብ ይኖርባቸዋል ወይም መሙናት ይኖርባቸዋል ከዚህም በተጨማሪ መረጃው የሚደርሳቸው በራሳቸው ስልክ ስለሆነ ስልክ ቁጥራቸውን በደንብ መሙላትና ማሳወቅ ይኖርባቸዋል ማለት ነው የተሳተ መረጃ መስጠት ያ ውጤቱ ሌላ ስለሚሆን ማለት ነው አጫጭር ስልጣናዎችን በተመለከተ የአዲስ አበባ ከተማ አስተዳደር ባለፉት ሶስት ወራት ብቻ 24 4 ሺህ የሚሆኑ ወጣቶችና ሴቶችን በተለያዩ ሙያ መስኮች ማሰልጠኑና ወደ ገበያ ማሰማራቱም ተገልጿል